ይሄ ሰዓት አንዷ ነገር ብትቀር ደም ነበር የሚያስተፋኝ። ጸበል ነው የሚገባው። አሁን ለንፈስ ቅዱስ ብለው ጸበል እየረጨ ነው የሚገባው መንፈሱ ራሱ። ማክሰኞ ከአስራ ሁለት ሰዓት እስከ ንጋት ቁጭ ብዬ ጫት እቅማለሁ፣ አመልካለሁ ያለማቋረጥ። አራት ሰዓት ጫት የጀመረ አንዴ ለሽንት ሲወጣ 12 ሰዓት ነው የሚቆመው። ቡና አለ፣ ከጫት ከአጋንንት ጋር የሚሄድ ብዙ ዘዋዝንክ አለ። የጣኑ አይነት እንኳን 6-7 ጌርጌራው ራሱ የሚጤሰው ጫቱ አለ፣ ልብሱ አለ። ከአልባሳቱ ጀምሮ ቀን የለበስነው ሱፍ እና ይህን ልብሱ ወልቆ ሌላ ለሱ ደግሞ የተዘጋጀ ልብስ አለ። ሽርጦች አሉ፣ ቀሚሶች አሉ፣ ጥምጥሞች አሉ፣ ምኖች አሉ። በዚህ ላይ ደግሞ ዳቦዎች አሉ፣ ማነባበሮች አሉ፣ የሚቀርቡንም ብዙ ጣጣ አብሮት አለ። ይህ ሁሉ ተቀምጦ ነው እንግዲህ ሲመለክ እኛ አሁን ጌታ እንደምናመልከው ተንበርክከን በሳምንት በተለይ ሐሙስ እንደውም ራሴን ቡና አፍልቼ መካት ደግሞ ሌላ ሰው እንኳን ጀበና አይጨብጣል። ይሄ ሰዓት አለ አንዷ ነገር ብትቀር ደም ነበር የሚያስተፋኝ። ሙሉ ሰሃን ደም ወጥቶ ሞተ ሲባል ጤናማ ሁኜ እኛ ጋር ያለው ልዩነት ስኑ እግዚአብሔር የምሕረት አምላክ ስለሆነ ብዙ ጊዜ አለቅስ ነበር ጌታ ፊት። መጀመሪያ ጌታን ካገኘ በኋላ ለግማሽ ሰዓት እንኳን እንበርከክ ያቅተኝ ነበር። እዛ ግን ያን ያህል ሽንት እያያዘን እንኳን ለመውጣት ሰዓት መጠበቃለን። ለብድግሎ መውጣት የለም። አሁን የዘንድሮ ክርስቲያኖች ቴሌፎን ሲነሳ አገልግሎት አቋርጠን እንወጣለን። ያሰቅቃል እኮ እዛ ውስጥ ላለ ሰው ነው የሚገባው። ይሄ የመጣበት ሰው እግዚአብሔርን ክብር አጋንንት ያለህል ሲከበር እግዚአብሔር ምን ያህል መከበር እንዳለበት ለምን ያኛው ቀጭ ስለ እንደ አንድ ምሳሌ ልንገር። አሁን እዛ ትልቁ ቤት አሁን ቅድም ያልኩ ትልቁ ቤት ትልቅ የዳይሬክት ትልቁ ቤቶች ብዙዎት አሉ አዲስ አበባ በየቦታው የማውቃቸው እና ጫት የሚፈታው አራት ሰዓት ልክ በኦርቶዶክስ አሁን ኦርቶዶክስ ነበርኩና አሐዱ ሲብ ከተባለ በኋላ ሰዎች ወደ ገርገራ ይገቡ ከአጥር ውጭ አይወጣም። እውነት ለመሆኑ የኢትዮጵያ ኦርቶዶክስ ክርስቲያኖች እግዚአብሔር መጣን ይፈራሉ አባቶቻችን። አሐዱ ከተባለ በኋላ መላእክት ይነጠፋሉ ተብሎ አይገባም፣ ወደ ውስጥ ታጥሮ ወደ ውስጥ አይገባም። እዛው ነው የሚቆመው ውጭ ያናል ክብራለሁ። ፕሮቴስታንት ከሆኑ ካየሁት በኋላ መዝሙር እንጀምራለን። አገባ እኛ ጋር ይበዛል፣ እኛ ቤት ሞልቷል እንደፈለግን። አጋንንት ቤት ራምሳ ይባላል። አራት ሰዓት ጫት ሲፈታ እሱ ከመፈታቱ በፊት አዋጅ ይታወጃል። ሰው በየቦታው እና ከቤትሽ የተጣላሽ፣ ከባልሽ ጋር የተጣላሽ፣ ከጎረቤት የተጣላሽ፣ ቂም ይዘሽ የመጣሽ በአስቸኳይ አሁን ቂምሽን ፍቺ ተብሎ ይጠራል። እንደውም ቅዱስ ያለ ቅዱስ ቦታ ብለህ የምታመልከው ለዚህ እኮ ነው ብዙዎች የሚማረኩት እግዚአብሔር አለበት የሚል ከዚህ የተነሳ ከዛ በኋላ ጫቱ ከተፈታ በኋላ ባታደርግ ጨርቋን አስቀድዶ በአደባባይ ይዘውት ይመጣል። በአደባባይ እያስሮጠ እያስጮኸ ስለዚህ እዚህ በቄስ መለኩሴ በኦርቶዶክስም እምቢ አለችው እዚህ በፓስተሩ እምቢ ብሎ ተጣልቶ አልታረቅም ያለ እዛ ከሆነ ግን ወዲያው ነው ቃደስ ጋር የሚደንቅ ነው። ሌላው የሚደንቅ አንድ ትንሽ ጎጆ ውስጥ 40-50 ሰው ይተኛል። የማይተዋወቁ ወንድና ሴት አብሮ ተኝቶ ተቃቅፈው ብልግና ታይ ቦርሳ ሰርቆ የሰው ገንዘብ ዳስ ውስጥ ጦርውሮ ነው የሚሄዱት። ቦርሳቸው መንፈሱ ብድጋርጎ ነው የሚወስዳቸው። ቦርሳ ገንዘብ ያለውን ተሸክሞ 15 አንድ ኪሎ ሜትር ከሄደ በኋላ አሳብዶ ቦርሳውን ይዞት ይመጣል። አጋንንቱ ምን ያህል ራሱን ቅዱስ እንደሚያስመስል በዚህ ማወቅ አለ። ይሄ አሁን ያልኩ ቦታ ይሄ ሁሉ የሚሰበሰቡበት ቦታ በፍጹም እንደውም እንደዚያ የተከበረ ቦታ ታ ጠንቋይ እኮ ውሸታም አለ። እንደኛ እውነተኛ ነቢያትና ሐሰተኛ ነቢያት ውሸታም አለ። በስጋ ብቻ የሚሄድ ጠንቋይ ነኝ ብሎ ጠምጦ የሚፈርድ አለ ለገንዘብ ብሎ እሱ ነው። እውነተኛ መንፈስ ያለበት ቦታ ግን አታደርገውም፣ ይቀስፋል። ወደ ሌላ ቀርቶ እንደውም እኮ ሌሎች እንደውም ፍየል በልታ ብልህ አትገባም። እንቁላል ተበልቷል ተብሎ አይገባም። ተልባ በልታል ተብሎ እኮ እንኳን አይገባም። ሐሰተኛ ጠንቆላ ብሎ የተቀመጡ የሰው ገንዘብ የሚያጭበረብሩ ናቸው። ልክ የእኛ ሐሰተኛ ነቢያቶች ዘይት እንደሚሸጡት እንደሱ አይነቶቹ ናቸው። እውነተኛ መንፈስ ያለበት ያን ያስደርገው ወዳውን የሚገለው ውሸት ነው። ሴጣን ራሱን አስከባድ ነው የሚደንቅ ፎቶኮፒ ነው በቃ። ሐሰተኛ ክርስቶስን እሱ ውስጥ ነው የምታየው። ክርስቶስን ልክ መምስሎ እንደመጣ የእግዚአብሔር መንፈስ መስሎ እኮ ነው የሚመጣው። ስለዚህ እኮ ነው ይሄ የአባቶች የዘሮቻችን አምላክ የምናመልከው። ብዙዎች እኮ ትልቅ ሰዎች ናቸው የሚያልኩት፣ በቤተ ክህነት ውስጥ ያሉት ያመልኩት። ለምን እንደሚያመልኩት ታውቃል? ሲወስደው ሰውየው ከሞተ በኋላ የተረዳሁትን ነገር አሁን ሴትዮቱ ላይ ወይም እኔ ላይ በአጋጣሚ እንደዛ ባልገባ ኖሮ በዛ መልክ ባልሄድ ኖሮ ሌሎቹ ላይ ምን ያደርጋል መሰለህ? ሰዎቹ ያቆማሉ። እንደ አንድ ልንገርህ፣ አንድ ሴት ቆረብኩ ብሎ ያቆማሉ። ሩክስ ቆራ ስጋው ደግሞ ይወስዳሉ። ለመንፈሱ የሚሰጡትን ስጦታ ያቆማሉ። አልሰጥም ዛሬ ጀምሮ ቆርብ ያለው ላይ ያቆማሉ። ሴትዮቱ የትልቅ የቤተ መንግስት ሴት ባለሙያ ሚስትላች ሰምቼ ስማቸውን አልጠራም። በምን ደረጃ በአፈ ንጉስ ደረጃ ያሉ ናቸው። ሰውዬ ከጃንሆይ ቀጥሎ ያሉ ሰዎች ቤተሰብ ውስጥ ነው ማወራለን። እውነተኛ ታሪክ ነው የምነግርህ፣ ቤተሰቡንም ስለማውቀው። ሴትዮቱን ከአዲስ አበባ አሳብዶ በእግራቸው የማድረሰው የሴጣን ቆሻሻነት እግራቸው መሄድ አይደለም አስፋልት ላይ እንደው ነካ ብታደርጋቸው እንትን ያለ ይመስላል። ደግሞ ፍርጥ ብሎ የሚፈስ ነው ይመስል። በእግራቸው እያስሮጠ ናዝሬት አጋንንት ጎዳ ይታየው ሳት በላይ አለም ምላሱ እኮ አይቃጠም። መንፈሱ እኮ ነው፣ መንፈሱ ላቸው ላይ ነው ያለው። ሴትዮ ራሳቸውን አያውቁም። ይዟቸው መጣ። ናዝሬት ነበርኩ የዛን ጊዜ ሰውየው ብራዜል ነበሩ። ተለከቱ፣ አለቀስ
ሁላችን አለቀስ ለምናውቃቸው ቤታቸው ገብተን በልተናል ምን አሉት ቆርብ ያለው ብላስ እንትን አቆመቹ አፈገላታል ተለምኖ ከዛሬ ጀምሮ አልነካም ብሎ ቃል ገብቶ ሲቲዩቱ የነበረው እንዲያደርጉ ታርቀው ነው የተመለሱ ምን ልንፈልጌ ነው እንደነዚህ አይነቶችን ሰዎች አሁን ምንድነው የሚያርገው ሲያቆሙ ተራውታደር እንግዲህ መጀመሪያ ሰው ሆኖ ተራውታደር ነው የሚያመጣው ልክ አንድ አሁን በአለማዊ ስቴት አንድ ጀነራል መንግስት ላይ ቢያምጽ ጀነራል አለም ሱ ለመላክ የሚያዘው አንድም ሰለቃ መንግስት የሚልከው አንድም ሰለቃ ተራውታደር ጀነራል ለመያዝ ማዊ ባሁን ካውስ ብታው ለማዋለድ በአሜሪካን ቤትኛው ማገር ይዞት የሚመጣው ተራውታደር ልክ እንደዛው ተራውታደር ሰው ይሁን ይዞት ሄዳ እንግዲህ አጋንቱን አሰራር ነው ምነግር ለዚህ ነው የቤታ እግዚአብሔር ነው የቤታችን አምላክ ነው የሚሉት ለዚህ ነው መንፈሱ ይዘህ ሄድና ያ መንፈስ ለቆ ያ መንፈስ ነው የሚመጣው ልቀቀው ይባልና ያመጣው ተራውታደር ይለቃል ጮህ ይለቃል ተራውታደር ይወጣና ጀነራሉ ነው የሚገባው ቦታው ለለቀቀው አለቃው ስለመጣ ነው አጋንንት ለቆት የእናት አባቱ አምላክ ታርቆት መጣ ይባላል ስለዚህ ከደባል አሁን ምንድነው የሆነው ያባትና የእናት አምላክ ተብሎ እንደ እግዚአብሔር አምላክ ያ እግዚአብሔር ደሞ የሚምለው በማርያም በሚካኤል በገብርኤል በኢየሱስ ይምላል ኢየሱስ ልህ ቤተክርስቲያን በታቦቱ ገባ አሁን ጠቋር የሚከበረውን ቀን እንደሆነ ታውቃለህ የሚተረድ የጥምቀት ቀን ካን ዩ ቢሊቭ የጥምቀት ቀን ነበር ነማር እሁድ ቀን ግብሩ የሚሰጠው ጥቁር ቡሃበክ ጫቱ አረቄው ዳቦ ምፍሱ ጣጁ ቤቱ ተዘጋጅቶ ለድግሱ ገብቷል ትልቅ አምልኮ ነው በጣም ትልቅ አምልኮ ነው ለክርስቶስ የማይደረግ አምልኮ እስራት እኮ ነው በገንዘብህ በሰውነትህ በሁሉ ተገዝተ አንዷ ከጎደለች ትንሿ ከዛ ከምትሰጣት አረቄ ላይ ትንሽ ፉት ብትልሱ ሳይቀበል ይገልሃል አዘኔ ያለው ገብቷል ይምልህ ይሄ ሁሉ እንግዲህ በምን ቀን ነው ምን ለመምሰል ነው ቅዱስ ለመምሰል የጥምቀት ቀን መንፈስ ሲወስድ ምንድነው የሚባለው እንደውም አንዳንዶቹ አንድ ጊዜ እንት መሰከር ተናደውብኛል ኦርቶዶክሶች እኔ ኦርቶዶክስ ሃይማኖት መንካት ያለን ኦርቶዶክስ የተከበረ ሃይማኖት ነው አሁን ጠቋል የሚባለው መንፈስ ሲመጣ ባታዊ ነው ስለዚህ መንፈሱ ራሱ ሲመጣ በደንብ በስማሙል ጠበልቶ ነው የሚገባው አሁን መንፈስ ቅዱስ ብለው ጸበል እየረጨ ነው የሚገባው መንፈሱ ራሱ የድሮ ዳዊት ይደገማል ልጅን እየደገመ ይሄ ቅዱስ ለመምሰል እንጂ የእግዚአብሔር መንፈስ ይዞ አይደለም የሚመጣው ባይኔ እነተኛው ህይወት ያለፍኩበት ነው ነገር 25 አመት ነው የተገዛው ለዚህ መንፈስ 25 solid years ከ65 ጀምሮ 66 67 68 69 70 80 ብለ 84 መጀመሪያ ላይ ጌታን እስካገኘው ድረስ በዚህ መንፈስ ተገተጠቀኛለሁ ይሄን ዘመኔን ያሳለፈ ሲቤ ሁሉ ተበትኖ ስላገኛለሁ አው አንድ ቀን ሰው አንድ ቀን አውሬ አንድ ቀን ሰው ነህ ሁሉ ግዜ አንድ ቀን አባስ መስላል አንድ ቀን አበድ ያርጋል አንድ ቀን ይገላል አንድ ቀን ያነሳል እርግጥ ይሰራል አው ይሰራል አለቆች ሁሉ ያከብሩ ነበር ቢሮ ውስጥ ሁሉ ከበር ነበር ሆቴል ስገባ ሆቴል ይዘጋ ነበር እኔ ገና ስገባ የጌታ ያለ ይሉኛል ይሄ ነው እኮ እኔ ከአለም አይደለሁ ክርስቶስ የተናገረው ወንጌል ታውንጌል አይደለም እኔ ከአለም አይደለሁ እናንተም ከአለም አይደለም አለም ውስጥ እኮ ነው ያለው አለም እኮ ይወዳል የሱነና አለም መጣ አለም አልተቀበለው የሚለው ወደ ጎኖቹን ወገኖቹን አልተቀበለው የሚለው ወንጌል ይሄን ነው የዛን ጊዜ እኔ ጥምጥም የለኝም ቅቤ አላደርግም ከረባት አስሬ ነኝ ያሉ ሱፎች ለብሸን ወጣ ሆቴል ስገባ ሆቴል ተዘግቶ የሆቴል ባለቤት ከየት እንደመጣች ጌታዬ ልጅ እባክዎ ልጁ ጓዳ ምን ይደረግ ጫቶ ያልቀመም እንጂ ብር ብፈልግ እንደፈለኩ ወሰድ ይችላል መንፈሱ ምድርቱን ያስገዛል ይሄን እኮ ነው አውቆ አጋንንት ራሱ ክርስቶስን ያለምን ነገስታት አሳይቶት ብሰግድልኝ ይሄን ሰጣለሁ ትሮኮ እኛ የማትታወቀ ክርስቶስ ያውቅ ዛሬ የሚያውቀኝ ክርስቶስ እንጂ ዓለም ያውቀኝ በዛን ዘመን ግን ዓለም ያውቀኝ ነበር ሌላ ቀርቶ ባቡር ተሳፍሬ ከገባ በኋላ ምግብ የሚያመጣልኝና መጠጥ የሚያመጣልኝ ሰው አላውቅም እየተረባረበ ነበር ሰው የሚያመጣው ክርስቶስ የሌለው ሰው እስረኛ ነው ለዚህ እኮ ነው ክርስቶስ የሌለው ህይወት የለውም የሚለው ቃል እኮ እውነት ነው ይሄ እኮ ሳይንስ ነው እኛ ዝም ብለን እግዚአብሔር ስላዳነን ብቻ እንደተራ እንወስደዋለን እንጂ የእግዚአብሔር ቃል ከእውነትም በላይ በሳይንስም ሳይንስ ነው 1 2 3 ብለህ ፕሩፍ የምታደርገው ለእኔ እንደሱ የእግዚአብሔር ክብር ሌላ ነው ከፈረቀሳ ምን ይባላል ለጃን ሆይ ተባለው እውነተኛ ታሪክ ነው ነግሬ ታየ የሚባል ሰው አገሩን የሚገዛ አለ አንተኮ እንዲሁኑ መንግስቴ ተብሎ ለጃን ሆይ ይነገራቸዋል ጃን ሆይ ያውቃሉ እናቲቱን ያውቃሉ ሞሚናቲን ያውቃሉ እንዲያውም ምጥ በተያዙ ጊዜ ጃን ሲወለዱ እውነተኛ ታሪክ እንግዲህ ሲኒሴት ዩናቾ ገብተዋል አዋለዱ ሂደው ነኳቸው የሚባሉት ሞሚናት ናቸው የሚባሉት ይሄን ሁሉ ታሪክ ያውቃሉ ሰውየው እና ያው ስልጣናቸው ጉዳይ ስለሆነ ጃን ሆይ ያስጠሯቸዋል ቱሩስ ታሪክ ነው ምነግር እና ጃን ሆይ ሲያስጠሯቸው ሲመጡም ሴት ሲመጡም ራሳቸውም ነግረውኛል ሌላ ሰው በዛን ጊዜ ደግሞ ቤተ መንግስት የሚገባ ሰው ሴትዮቱ አልፈዋል ነግረውኛል እኛ ሴትዮ እንደውም የለማ ጉተማ የደርግ በደርግ ጊዜ ነበር ባለስልጣን አክስት ናቸው ቤተ መንግስትም ይገቡ ነበር እና ሌላ 5-6 ማሰጃልኝ እውነተኛ እንደሆነ ከራሳቸው አፍ ሌላ ቀኛዝ ማይ ሳይባሉ ይመጣሉ ከመጡ በኋላ ጊዮን ሆቴል ነው ያሳርፏቸው በራሳቸው መኪና እንዳይመጡ ከቤተ መንግስት ነው መኪና የተላከው ምክንያቱም አፈዝና ደንግዝ ያመጣል ይዞብህ ይመጣል ተብሎ ጃን ሆይ ተደርጓቸዋል ጃን ሆይ ኢዮቤልዩ ነው የተቀበሏቸው 4 ኪሎ ያለ ቤተ መንግስት አይደለም ኢዮቤልዩ ሲቀበሏቸው ጃን ሆይ ለማንበርከክ እንደውም ገሎ ለማስገደልም ሰውየውን ቦታ ተዘጋጅቷል ነው የሚባለው ልክ ሰውየው ሲገቡ ወታደር ተሰልፏል ውጣበት ብሎ አለፉ ሰውየው በሙሉ ጠመንጃውን አስቀምጦ ማጓራት ጀመረ ይሄን ባይና ይቻለው ፈረቀሳ ድረስ የመጡ ወታደሮች እኔ ያየሁት ደግሞ እንዲሁ ተመሳሳይ አሁን
ለመንቀሳቀስ ያመጡ ወታደሮች ከደርግ የተላኩ በጃንሁን ግዴ ነበር ወታደሮች ለልቱን ሳቾ ለመተላኮል ከመጡ ውጣበት ብሎ ካለፉ በሙሉ ሲያጓራ ነው የሚያድረው ኡነቱን ብል በአይኔ አየሁት ቁጭ አርጎ ተመንጃውን ታጓራ ዛር ገብቶበት ጧት ተመንጃውን ይዞ ሲጠፋ ነው ታየው ለመንግስት ለዛ አደረጉ ለምን ጠራህን ተፈሪ አሏቸው በልንት ባርከኑ አሉ ካባልብሰው ሹመት ቀኛዝማች ግራዝማች የሚሰጠው በጃንሁ ነው በማንም አይሰጥ ካባልብሰው ቀኛዝማች አሏቸው እንደዚህ ራሳቸው ናቸው ቀኛዝማች ታይ ከዛ በኋላ የጃንሁ ፊርማና ማህተም ያለበት ወረቀት በእጅ ነበር ከሳቸው ጋር ተሰጥቶኝ ሳቸው በሚሄዱበት ቦታ ሁሉ የትኛውን መስጊድ ይባላል ሳቸው የሚያርፉበት ግድ እንዲሰሩ የፈለጉት ነገር እንዲያከናውኑ ፍቃድ ተሰጥቶኝ የትኛውን ቦታ በክብር በአይኔ አየሁት በእጅ የነበረ ወረቀት ነው ከሳቸው ጻፈው ከእጃቸው ስጄ አይቼ እኔም ተጠቅሜበት የመለስኩት ነው።